ከሰባት ዓመታት በፊት በሀገሪቱ በስነ ፈለክና ህዋ ሳይንስ የሰለጠነ የሰው ኃይል ማፍራትና የኦብዘርቫቶሪ ማዕከላት ግንባታ እንዲሁም በዘርፉ ጥናትና ምርምር እንዲያካሄድ ተቋቁሟል። የኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩት የእንጦጦ ኦብዘርቫቶሪና ምርምር ማዕከልን ካቋቋመ በኋላም ሁለት ሳተላይቶችን ማምጠቅ ተችሏል። መጀመሪያ ትልቁ ነገር በኢትዮጵያ ደረጃ በዚህ ሳይንስ ብቻ ሳይሆን ሌሎችን ክላስተር በማድረግ አስትሮኖሚ ብቻ አይደለም ሌሎች አሉ ሳይንስ ሶሻልም ጨምሮ ማለት ነውና አስትሮኖሚ ብቻውን ቆሞ የሚሄድ ሳይሆን ሁሉንም ሳይንሱን አምሮ ያው ኢሜጅ ላይ ሰው ኮሚኒቲ ላይ አዌርነስ በመፍጠር ደረጃ ነው አሁን የምንገኘውና ሪሰርቾቹ ብዙ አፕሊኬሽኖች ወጥቷልና በዚህ ዲፓርትመንት ወደ 140 ምናምን በሰባት አመት ወደዛ አካባቢ ዓለም አቀፍ ላይ ሪኮግኒሽን የተገኘበት አለ ማለት ነው። ኢትዮጵያ አላት የመሬት አቀማመጥና ያየር ንብረት ለስነ ፈለክና ለህዋ ሳይንስ ጥናትና ምርምር እንዲሁም ለቴሌስኮፕ ምልከታ ማዕከል ግንባታ ምቹ እንደሆነ ተገልጿል። ኢትዮጵያ ደግሞ በኢኩዌተር አካባቢ ያለች ቦታ ስለሆነች በሁለቱንም ንፍቀ ክበብ ደቡብንም ሰሜኑንም በቀላሉ ወደ ስካይ ወደ ሰማይ በመመልከት የሚያስችል ቦታ ላይ ነው ያለነው። ይሄ በተፈጥሮ ያገኘነው ወይም በቦታ ያለን አድቫንቴጅ እንዳለ ሆኖ ከ8 እስከ 9 ወር ደግሞ አብዛኛው ዳይሬክት ሲዝንም ነው 1-3 እና በመሃል አልፎ አልፎ ዝናብ ሲዝን አለ እና ይሄንን ታሳቢ በማድረግ ለአስትሮኖሚካል ለህዋ ሳይንስ ምልከታ ምቹ ሆኑ በጣም ትልቅ ተራራ ያላት ሀገር ነች። ከእንጦጦ ኦብዘርቫቶሪና ምርምር ማዕከል በተጨማሪ በሀገሪቱ የተለያዩ አካባቢዎች ተመሳሳይ ማዕከላትን ለመገንባት በሚደረገው ጥረት በላሊበላ አቡነ ዮሴፍና አባሆይ ጋራ አካባቢዎች የኦብዘርቫቶሪ ማዕከላትን የመገንባት ስራ እየተካሄደ ይገኛል። ሳይንቲፊክ ኢኩፕመንት የጎደሉ ነበሩ፣ እነሱ ፕሮሰስ ላይ ናቸው፣ እየተገዙ ነው። በእርግጠኝነት የሚቀጥለው አመት ስራው ይጀምራል ብለን እንጠብቃለን። ጥናት ስራው ሙሉ በሙሉ አክቹዋል ስራው ይጀምራል። አሁን የዝግጅት ስራ እየሰራ ነው ያለ ነው። የማዕከሉ ግንባታ ለአካባቢው ማህበረሰብ ከሚኖረው ፋይዳ በተጨማሪ የውጭ ምንዛሬ ምንጭ እንደሆነም ይጠቀሳል። በዩኔስኮ ለተመዘገበው ዓለም አቀፍ ቅርስ ላሊበላ ደግሞ ተጨማሪ የቱሪስት መስህብ እንደሚሆን ነው የተጠቀሰው። ይሄ ጥናት ሲያልቅ የዓለም አቀፍ ማህበረሰቡ ስፔሻሊ በአስትሮኖሚ የሚሰሩ ዩኒቨርሲቲዎች፣ ሳይንቲፊክ ኦርጋናይዜሽንስ በሙሉ ይሄ ጥናት ሲቀርብላቸውና አናላይዝ ተደርጎ ጥሩ ሳይት መሆኑን ከተረጋገጠ ከብዙ ዓለም ያሉ ካምፓኒዎች መጥተው ቴሌስኮፕ ይተክላሉ እዛ። ስለዚህ የውጭ ምንዛሬ ገቢ ይሆናል ማለት ነው። በተጨማሪም የቱሪዝም ሰንተርም ሊሆን ይችላል። በእርግጥ ላሊበላ ቱሪዝም ሰንተር ነው፣ ተጨማሪ ግን ይኖረዋል ማለት ነው። በቀጣዮቹ 10 ዓመታት በኢትዮጵያ ተጨማሪ 3 የኦብዘርቫቶሪና ምርምር ማዕከላትን ለመገንባት እቅድ የተያዘ ሲሆን በዚሁ ጉዳይ ላይ ያተኮረ የምክክር መድረክ ተካሂዷል።